መንግስት በትግራይ ክልል እያካሄደ ያለውን ህግን የማስከበር ዘመቻ አስመልክቶ የጦር ኃይሎች ጠቅላይ ታማጆር ሹሙ ጀኔራል ብርሃኑ ጁላ በሰጡት መግለጫ የመከላከያ ሰራዊቱ እስካሁን ዳንሻ ባእከር ማይካድራ ቃፍታ ሆመራ አዲጋሹ ሽራሮ አዲሃራይ አዲጉዙም ና ሽረን መቆጣጠሩን ገልጸዋል ከዚህ ባለፈም ዋጃ አላማጣ ኮረም ጨርጨርና መሆኒን መቆጣጠሩን የገለጹት ጀኔራል ብርሃኑ የተወሰደ ባለው ህግ የማስከበር እርምጃ የውጭ ኃይል አለመሳተፉንና የማይሳተፍ መሆኑን አስረድተዋል ይህ ብቻ ሳይሆን በተለያየ ግዳጅ ከኢትዮጵያ ውጭ የሚገኙ የሀገር መከላከያ ሰራዊት አባላትም ለህግ ማስከበር ዘመቻው እንዳልተጠሩ በመጥቀስ እየተወሰደ ባለው እርምጃ በመከላከያ ሰራዊት ቁጥጥር ስር የዋሉት አካባቢዎች በ ሰራዊቱ የተወሰኑ እዞች ተልኮ የተፈጸሙ መሆናቸውን ተናግረዋል ከዚሁ ጋር በተያያዘ በተቃራኒ ጎራ የተሰለፈው የህወሀት ቡድን እያንዳንዳቸው 2500 የሰው ኃይል የያዙ 11 ብርጌድ ልዩ ኃይል 14 ብርጌድ የዞን ታጣቂና አንድ ብርጌድ ሚሊሻ ቢገነባም አሁን ሽሽት ላይ ይገኛል ሲሉ ነው ጀነራሉ ስለ ሁኔታው ያብራሩት አሁን ላይ መከላከያ በተቆጣጠራቸው አካባቢዎች የሚገኘው ህብረተሰብ ለሰራዊቱ ከፍተኛ ድጋፍ እያደረገ እንደሚገኝ ገልጸው ቡድኑ ታጣቂዎቹን ቤተክርስቲያን ውስጥ በማስገባቱ ሰራዊቱ ታጣቂዎቹ

በሌላ ዜና ባህረሪ ክልል ሀኪም ወረዳ ለጥፋት አላማ ሲዘጋጁ የነበሩ የተባሉ 17 ተጠርጣሪዎች ከተለያዩ የጦር መሳሪያዎች እና ሌሎች ቁሳቁሶች ጋር በቁጥጥር ስር መዋላቸውን የወረዳው ፖሊስ ጽፈት ቤት አስታውቋል የፍርድ ቤት ትእዛዝ በማውጣት ከተለያዩ የጸጥታ አካላትና ከህብረተሰቡ ጋር በመሆን በተጠርጣሪዎች መኖሪያ ቤት በተደረገው ፍተሻ በርካታ የጦር መሳሪያዎች መያዛቸውም ተመልክቷል የጦር ሜዳ መነጽር የራዲዮ መገናኛ ፎቶካሜራ የጦር መሳሪያ መያዣ ቁሳቁሶች ሀያ የሚደርሱ ሲም ካርዶች የጦር ሜዳ የመጀመሪያ ህክምና መስጫ ቁሳቁሶችም ከተጠርጣሪዎቹ ተይዘዋል ከተባሉት መሳሪያዎች ውስጥ መሆናቸው ተነግሯል በተጨማሪም የተለያዩ መታወቂያዎች የባንክ ቤት ቼክ እና ደብተሮች ላፕቶፖች የጸረ ሽምቅ ውጊያ ማስተማሪያ መጽሐፎችና እና ሌሎች ቁሳቁሶች በቁጥጥር ስር መዋላቸውን ኢዚያ አመልክቷል በተመሳሳይ የወንጀል ነክ ዜና በአዲስ አበባ ኮልፌ ቀራኒዮ ክፍለ ከተማ ወረዳ 11 በተለምዶ ቄሶች ሰፈር በተባለው አካባቢ በህብረተሰቡ ጥቆማ ሺሻን ጨምሮ የተለያዩ አደንዛዥ እጾች በቁጥጥር ስር ውለዋል ተብለዋል ፖሊስ መጠኑን በኪሎ ያልገለጸው ና ግምታዊ ዋጋው ከ4 ሚሊዮን ብር በላይ ይሆናል ያለው አደንዛዥ እጹ የተገኘው አዲስ እየተሰራ በሚገኝ ፎቅ ቤት ምድር ቤት ውስጥ መሆኑም ተገልጿል የአካባቢው ማህበረሰብ በሰጠው ጥቆማ ና በተደረገ ፍተሻ እጹ ሊያዝ እንደቻለ የአዲስ አበባ ፕሬስ ሴክሬታሪያት በማህበራዊ ትስስር ገጹ ያስታወቀ ሲሆን እጹ ከውጭ ሀገር በህገወጥ መንገድ ወደ ሀገር ውስጥ የገባ ስለመሆኑን ተመልክቷል ፖሊስ በቁጥጥር ስራው እየዋለው ያለው አደንዛዥ እጽ ወደ ህብረተሰቡ ሳይሰራጭ በቁጥጥር ስር መዋሉ በህብረተሰቡ ላይ የሚያደርሰውን ጉዳት ማስቀረት እንደተቻለም ተናግሯል በሌላ በኩል በምዕራብ ወለጋ ዞን በቅርቡ ተደረገ በተባለው ዘመቻ በ142 የኦነግ ሸኔ ታጣቂዎች ላይ እርምጃ እንደተወሰደ የኦሮሚያ ፖሊስ ኮሚሽን አስታውቋል ኮሚሽነር አራርሳ መርዳሳ እንዳሉት በዘመቻው 48 ታጣቂዎች በቁጥጥር ስር እንደዋሉ እና 64ቱ ደግሞ በህብረተሰቡ ውስጥ ከተበታተኑ በኋላ ተለቅመው መያዛቸውን ገልጸዋል ለኦነግ ሸኔ አባላት የሎጂስቲክስ ስልጠና ሲሰጡ የነበሩ የተባሉ 1341 ግለሰቦችም በቁጥጥር ስር ውለዋል የተባለ ሲሆን ከነዚህ ውስጥ 14 ውሃት ቡድን አባላት ስለመሆናቸው ነው ኮሚሽነሩ የተናገሩት አሁን ላይ በምዕራብና በደቡብ ኦሮሚያ አካባቢዎች አንጻራዊ ሰላም መኖሩን በመጥቀስም ህብረተሰቡ የኦነግ ሸኔ አባላት ከክልሉ እስኪጸዱ ድረስ የሚያደርገውን ትብብር አጠናክሮ እንዲቀጥል ኮሚሽነሩ ጠይቀዋል ኤቢሲን የዘገበው በመጨረሻም የገቢዎች ሚኒስቴር ባለፉት አራት ወራት ለመሰብሰብ ካቀደው 145 ቢሊዮን ብር በላይ 178 ቢሊዮን ብር መሰብሰቡን ሚኒስትሩ አቶ ላቅ አያሌ አስታወቁ ሚኒስቴሩ ዛሬ በሰጠው መግለጫ የተሰበሰበው ገቢ ከባለፈው አመት ተመሳሳይ ወቅት ጋር ሲነጻጸር የ173 ቢሊዮን ብር እድገት ማሳየቱን ለዚህም የኤሌክትሮኒክ አገልግሎቶች መጠናከራቸው ለገቢ አሰባሰቡ ከፍተኛ አስተዋጽኦ እንደነበረው አስታውቋል የኮንትሮባንድ ንግድን ለማስቀረት የተሰራው ስራም ሌላው ለገቢው ማደግ አስተዋ። ተቋርጾ አበርክቷል ከተባለው ምክንያት ውስጥ ሲሆን ከዚህም ከ1 ቢሊዮን ብር በላይ በማዳን ወደ መንግስት ካዝና ማስገባት ስለመቻሉ ነው የተገለጸው ሚኒስቴሩ ሀገር በብዙ ችግሮች እየተፈተነች ባለችበት በዚህ ሰአት ግብር ከፋዩ ከሚያገኘው ገቢ ላይ ግብሩን በወቅቱ በመክፈሉ ምስጋናውን ችሮ በቀጣይነትም ግብር ከፋዩ ህብረተሰብ ለሀገሩ ያለውን ፍቅር በተመሳሳይ መልኩ ሊያሳይ ይገባል መረጃውን ከገቢዎች ሚኒስቴር የማህበራዊ ትስስር ገጽ ነው ያገኘ ነው